ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ከረማችሁ? ውዴ ሙዳይ ነዋ የቢዝነስ ልህቀት ቤተሰቦች፣ የዚህ ሳምንት የመጽሐፍ ዳሰሳ ፕሮግራማችን ሁ ሙቭድ ማይ ቺዝ በሚል በዶክተር ስፔንሰር ጆንሰን የተጻፈው የዛሬ 20 ምናምን ዓመት አካባቢ የተጻፈ በጣም አጠር መጠን ቀለል ያለ መጽሐፍ፣ ነገር ግን ለህይወታችን በጣም ብዙ ቁም ነገሮችን በተለይም ስለ ለውጥ የሚያስተምረን ነው። an amazing way to deal with change in your work and in your life በሚል የተጻፈው መጽሐፍ ላይ ይሆናል ሙዳይ ነዋይ የቢዝነስ ልህቀት። እንግዲህ ይሄ መጽሐፍ ቀለል ባለ ታሪክ ስለ ለውጥ በጥልቀት እንድንረዳ የምንችልበት መንገድ ያሳየናል። ይሄ መጽሐፍ እንግዲህ እንደነገርኳችሁ አራት ገጸ ባህሪዎችን በማንሳት እነዚህ አራት ገጸ ባህሪዎች በህይወታችን ውስጥ ይሄ ቺዝ ወይም አይብ ወይም ደግሞ ይሄም ሪፕሬዘንት የሚያደርገው እንግዲህ ቺዝ ወይም አይብ ብሎ እዚህ ጋር ያስቀመጠው ነገር ሪፕሬዘንት የሚያደርገው ስራን ሊሆን ይችላል፣ ገንዘብን ሊሆን ይችላል፣ ፍቅርን ሊሆን ይችላል፣ በህይወታችን ውስጥ ላይፍ ስታይልን ሊሆን ይችላል። እነዚህን ነገሮች የሚሹበትን መንገድ ይህንንም ለማግኘት የሚያደርጉትን ጥረት ትግል የሚያሳይ ታሪክን በማንሳት በዛ ታሪክ ዙሪያ ለውጥን እኛ እንዴት ነው ፐርሲቭ የምናደርገው በሚለው ዙሪያ የተጻፈ መጽሐፍ ነው። እንግዲህ በታሪኩ በሁኔታዎች ውስጥ ባልተጠበቀ ለውጥ ምክንያት እያንዳንዱ ገጸ ባህሪ የሚኖራቸውን ሪያክሽን በደንብ ግብረ መልሳቸውን በደንብ የሚያሳይ ነው። በሁኔታዎች መለዋወጥ ውስጥ የኔስ ሁኔታ እንዴት ነው ብለን ቆም ብለን ራሳችንን እንድንፈትሽ የሚያስችል ሀሳብን የሚያነሳ መጽሐፍ ነው። እንግዲህ እንደምታውቁት ብዙ መጽሐፍት ስለ ቼንጅ ተጽፈዋል። የተለያዩ መጽሐፍቶች በለውጥ ዙሪያ ለውጥን እንዴት ነው ኢንኮርፖሬት ማድረግ ያለብን፣ በህይወታችን ውስጥ እንዴት ነው የምናስገባው፣ በህይወታችን ውስጥ የሚፈጠሩ ለውጦችንስ እንዴት ነው ሪያክት ማድረግ ያለብን በሚሉ ጉዳዮች ላይ ብዙ መጽሐፍቶች ተጽፈዋል። ብዙ ፈላስፋዎች የራሳቸውን እይታዎች አስቀምጠዋል። ከዛም በተጨማሪ በከፍተኛ የትምህርት ተቋማትም ቼንጅ ማኔጅመንት የሚል ትምህርቶች ይሰጣሉ። ይህ መጽሐፍ ግን በተለይ ዶክተር ስፔንሰር በጣም ቀለል ባለና በጣም ፈኒ በሆነ መንገድ ሀሳቡን ለማብራራት ለውጥ የሚለውን ሀሳብ ለማብራራት ጥረት ያደርጋል። እንግዲህ እንደነገርኳችሁ በዚህ መጽሐፍ ላይ አራት ገጸ ባህሪዎች አሉ። እነዚህም አራት ገጸ ባህሪያት ስኒፊ፣ ስኬሪ፣ ሄም እንድ ሃው ተብለው ነው የሚጠሩት። እያንዳንዳቸው ለለውጥ የሚኖራቸው ግብረ መልስ የተለያየ ነው። ለምሳሌ ስኒፊ ቀድሞ ለውጥን ማነፍነፍ የሚችል ባህሪ ያለውን ማንነትን ይወክላል። ስኬሪ ደግሞ በነገሮች ላይ ቶሎ የሚበረግግ አይነት ማንነት ያለው ገጸ ባህሪ ሆኖ ነው የምናገኘው። ሄም በለውጥ የሚፈራ ነው። ለውጥ በለውጥም አያምንም። ለውጡ እንዳይመጣ የሚፈራ ሰው እና ለውጡን አቮይድ የሚያደርግ ሰው ነው። ሃው ደግሞ የምንለው በጊዜ ሂደት ውስጥ ለውጥን የለውጥን ጠቀሜታ ቼንጁ ይዞት የሚመጣውን ጥቅም በማየት ለመለወጥ አዳፕት ለማድረግ ራሱን ዝግጁ ያደረገ ማንነትን ይወክላል። እነዚህ አራት ገጸ ባህሪዎች ያሉት ስቶሪን በማንሳት በተለይ በስቶሪ ላይ ስቶሪ በማንሳት የሆነ የሃይ ስኩል ሪዩኒየን ላይ ነው ይሄ ስቶሪ አንድ ግለሰብ እየተረከላቸው ለሌሎች ጓደኞቹ የሚሆነው። ስለዚህ የእኔ ማንነት ምንድን ነው በዚህ መጽሐፍ ላይ ባሉት ሁኔታዎች ስናይ እኔ የት ጋር ነኝ ብለን ራሳችንን እንድንጠይቅ በደንብ የሚያስችል ሁኔታን ያመጣል። እንግዲህ ከዚህ መጽሐፍ ላይ ተነስተን አንዳንድ ቁም ነገሮችን ብናይ መልካም ነው ብዬ ስላሰብኩ ነው ይህን መጽሐፍ በዛሬው ሪቪው ላይ ላነሳው የፈለግኩት። እንግዲህ የመጀመሪያው ከዚህ መጽሐፍ ልንወስደው የሚገባው ቁም ነገር ብዬ የማስበው ካልተለወጠን እንደምንጠፋ፣ ኤግዚስተንሳችን ኤክስቲንክት ውስጥ እንደምንገባ ማመን ይገባናል የሚል ኮር ሀሳብ አለው። እንደውም እንደ ሀሳቡ ምንድን ነው የሚለው ኢፍ ዩ ዶንት ቼንጅ ዩ ካን ቢከም ኤክስቲንክት ይላል። በህይወታችን ውስጥ ብዙ መለወጥ ያለባቸው ነገሮች አሉ። ይህንን ማመን ያስፈልገናል። የቀን ተቀን ህይወታችን ላይ ሊሆን ይችላል፣ ልማዶቻችን ላይ ሊሆን ይችላል፣ በህይወታችን በዙሪያችን ባሉ ሰዎች ጋር ሊሆን ይችላል፣ የላይፍ ስታይላችን ሊሆን ይችላል፣ ስራችን ሊሆን ይችላል፣ ወይም ደግሞ ገንዘብ የምናገኝበት መንገድ ሊሆን ይችላል፣ ገንዘቡን የምናጠፋበት መንገድ ሊሆን ይችላል። ዋትሶኤቨር ዘ ኬዝ መለወጥ ያለባቸው ነገሮች አሉ። ነገር ግን ለውጥ ምንጊዜም ቢሆን ከአስተሳሰብ እንደሚመጣ መጀመሪያ የአስተሳሰብ ለውጥ፣ ከዛ በኋላ ሁሉ ነገር እንደሚለወጥ ማመን ያስፈልገናል የሚል ኮር ቁም ነገርን ይዟል ይሄ መጽሐፍ። ከዛ ውጭ እንግዲህ ስለ ፍራቻም በደንብ የሚያነሳው ነገር አለ። ባንፈራ
ሁሉን ነገር ይሄ በውስጣችን ያለው ፍርሃት ባይኖር ኖሮ ምን ማድረግ እንችል ነበር ብሎ ራስ እንድንጠይቅ ያደርገናል። ፍርሃቶች ለአፍታ በህይወታችን ውስጥ ባይኖሩ ምን አይነት ስኬትን ልንጎናጸፍ እንደምንችል ራሳችንን ቆም ብለን እንድንጠይቅ ያደርጋል። ይሄን በተለይ a man who has nothing to lose is fearless የሚለውን ሐሳብ ሳይሆን a man who is fearless can gain everything በሚል ፖዚቲቭ አውንታዊ የሆነ መንገድ እንድንቀይረውና ፍርሃትን ስናቆም በፍርሃት በማቆማችን ምክንያት የሚገኝን ስኬት ስናጣጥም ደስ የሚል ጥሩ የሆነ ስሜት እንደሚሰማን ለማሳየት የሞከረበት መንገድ ነው። ሌላው እንግዲህ ስለ ለውጥ እዚህ መጽሐፍ ላይ ሲያነሳ የድሮውን ሳንለቅ አዲሱን ለውጥ ልንቀበል አንችልም ይላል። በተለይ በታሪኩ ላይ የድሮውን ቺዝ እስካልተው ነው ድረስ የድሮውን ቺዝ እስካል ካስተሳሰባችን እስካላወጣን ድረስ አዲሱን ቺዝ ፈልገን ማግኘት አንችልም የሚል አመለካከት አለውና ይሄ ምን ማለት ነው? በህይወታችን ውስጥ ሁለቱንም ማያዝ አንችልም። የድሮ ማንነታችንንም አዲስ የሚለወጠው ማንነታችንንም ብለን ልንሄድ አንችልም። የድሮ ማንነታችንን ጥለን አዲሱ ምንነታችንን ነው መቀበል ያለብን። ያንንም ለማድረግ ደግሞ ዝግጅነት ያስፈልጋል። ስለዚህ በህይወት ሩጫ ውስጥ ቆም ብለን መጠየቅ ያለብን ዋናው ቁም ነገር ይሄው ነው። ራሳችንን ቆም ብለን ልንገመግም ያስፈልጋል። ምንድነው መተው ያለብኝ? ምንንስ ነው ማግኘት የምፈልገው የሚለውን ነገር ማወቅና መተው ያለብንን ትተን ማግኘት ያለብንን ነገር እንድናገኝ ያስችለናል ይላል ይህ መጽሐፍ። ሌላው እንግዲህ የምንፈልገውን ለማግኘት ቪዥዋላይዜሽን ኪ ነው ብሎ ያስባል። በተለይ በሳይንስ እንደተረጋገጠው ቪዥዋላይዝ ማድረግ የቻሉ ስኬታቸውን፣ እምቅ አቅማቸውን፣ ችሎታቸውን፣ መሻታቸውን ቪዥዋላይዝ ያደረጉ ሰዎች ስኬታማ ሆነዋል። ይህንንም ደግሞ ለማረጋገጥ በተለይ ስፖርተኞች፣ አትሌቶች፣ ሯጮች ይህንን ሲያሳኩት አይተናል። ስለዚህም ደግሞ ቪዥዋላይዝ ማድረግ መቻል አለብን። አዲሱን በለውጥ ልናሳካው ያሰብነውን ስኬት በህይወታችን ውስጥ ልናመጣው ያሰብነውን ማንነት ቪዥዋላይዝ የማድረግ አቅም ሊያስፈልገን ይገባል የሚልን ሐሳብ ያነሳል ይህ መጽሐፍ። ከዚህ በተጨማሪ ሌላው እንግዲህ በዚህ መጽሐፍ ላይ የሚያነሳው ጉዳይ ትንንሽ ለውጦችንም ሰለብሬት ማድረግ፣ ትንንሽ ለውጦችንም ሪኮግናይዝ ማድረግ ያስፈልጋል። ትንንሽ ለውጦቻችን ለትልቁ ለውጥ እያዘጋጁን፣ ወደ ትልቁ ለውጥ እየተጠጋን እንደሆነ ማብሰሪያዎቻችን ስለሆኑ ትንንሽ ለውጦቻችንን በደንብ ማየት ያስፈልገናል ይላል። በተለይ በዚህ መጽሐፍ ላይ አንዱ የተጠቀሰው ስኒፊ የሚባለው ካራክተር ይህንኑ ነው የሚያደርገው። ትንንሽ ለውጦቹን እያሸተተ እያነፈነፈ ወደ ትልቁ ለውጥ መሄድን፣ ወደ ትልቁ የለውጥ ጎዳና ውስጥ መግባትን፣ ስኬትና ስምረቱን ማምጣቱ ላይ ፎከስ ማድረግ ያስፈልገናል ይላል። እንግዲህ በተለይ ስኬታማ ስንሆን ፍርሃታችንን ይሄ አይሳካልኝ ይሆን እንዴ እሸነፋለሁ፣ እሰበራለሁ፣ ወድቃለሁ የሚለውን ፍርሃታችንን አሸንፈን ስኬታማ ስንሆን የሚሰማን የድል አድራጊነት ስሜት ከሌላው ጊዜ በጣም የተለየና በጣም አስደሳች ጣፋጭ ነው የሚልንም እንደዚሁ ቁም ነገር ያነሳል ይህ መጽሐፍ። በማጠቃለያነት እንግዲህ ይህን መጽሐፍ በጣም በአጭር በሆነ ንባብ በተለይ አንድ ሰዓት ወይ ምናምን ቢፈጅ ነው ይህን መጽሐፍ ለማንበብ። ግን ታሪኩንም ስታነቡት በጣም ቀላል የሚመስል ታሪክ፣ ነገር ግን ቆም ብለን ራሳችንን እንድንመረምር፣ እንድንፈትሽ፣ እንድንጠይቅ የሚያደርግ ሀሳብን ያነሳል። እንግዲህ ለመጠቅለያ ያህል ነገሮችን ቀለል ማድረግ እንዳለብን፣ ለለውጥ ራሳችንን ማዘጋጀት እንዳለብን፣ ህይወት በለውጥ ውስጥ እንዳለ፣ ከዛም በተጨማሪ ደግሞ ለውጥን ፖዚቲቭሊ አዎንታዊ በሆነ መንገድ መቀበል እንዳለብን፣ ለውጡን በሚገባ መረዳት እንዳለብን፣ የለውጡን ውጤት፣ ለውጡ ለምን እንደመጣ፣ የትኛውን ነገር ነው ትተን ወደ አዲሱ ለውጥ የምንገባው የሚለውን ነገር እንደዚሁ ለማወቅና ከራስ ፍርሃትም ነፃ መውጣት እንደሚያስፈልግ የሚያመላክት መጽሐፍ ነው። ይህ መጽሐፍ በተለይ ለቢዝነሶች፣ ትምህርት ላይ ላሉ ሰዎች፣ ለኑሯችን፣ ለህይወታችን እና ለአዲስ የህይወት ማንነት ለውጣችን በጣም ጠቃሚ የሆነ ምክር የሚሰጠን መጽሐፍ ነው። ብታነቡት መልካም ነው ብዬ አስባለሁኝ። በጣም በአጭር ንባብ ከመቶ ገጽ በታች በሆነ ንባብ መልካም የሆኑ ቁም ነገሮችን የምታገኙለት ነው። በዓለም ላይም ወደ 28 ሚሊዮን ኮፒዎች የተሸጡለት መጽሐፍ ነው። የዶክተር ስፔንሰር ጆንሰን ሁ ሙቭድ ማይ ቺዝ የሚለውን መጽሐፍ ለዚህ ሳምንት ገመገምኩላችሁ። በሌላ ጊዜ በሌላ መጽሐፍ ግምገማ እስከምንገናኝ ድረስ ሙዳይ ነዋይ የቢዝነስ ልቀት